ሰጣችው እንደምንሰነበታችው ምረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን የሰራዊት አምላክ እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ አንደኛ ተሰሎንቄ ትርጓሜ የሚል ነው እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የአራተኛውን ቀን ትምህርት እንጀምራለን የመጀመሪያ ይቱ የሐዋርያው የጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ አንድ ከቁጥር አንድ ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር አብ በጌታ በኢየሱስ ክርስቶስ ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስም ጸጋ ሰላምም ለእናንተ ይሁን ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን ሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ከአድማስ እስከ አድማስ ከጽንፍ እስከ ጽንፍ ድረስ በምጥቀቶች በጥልቀቶች ሁሉ የተወደ እስ የተደነቅ ሆይ ታላቁን ስምህን እናገናለን በቸርነት በምህረት ታላቅነት እኛን በሕይወት መጽሐፍ ስለ ጻፍከን ለሕይወት ስለ ፈጠርከን ለሕይወት ስለ አዳንከን ለሕይወት ስለ በህይወት ተስፋ ምስል አከበርከን እናመሰግንሃለን ተወዳጅ ጌታ እግዚአብሔር ወይ ዛሬም ለነፍሳችን መልእክት አለህና ነፍሳችንን ደግሞ በሚፈውሰው በሚያድነው በሚያጽናናው በሚያረጋጋው ቃልህ እንድታነጋግራት አቤቱን እንማጽናለን ተወዳጅ ጌታ እግዚአብሔር ሆይ ልብን የምታጽናና ነፍስን የምታረጋጋ አንተነ ለውስጥም የምትናገር የመንፈስንም ጥማት የምታረካ አንተ ብቻ ነህ ሸለቋችን ዛሬ በቃልህ እንዲሞላ ተራራችን በስምህ እንዲደለደል አንተ ከእኛ ጋራ ከመሆነ የተነሳ የተገዳደረን ጠላት እንዲያፍር እንጸልያለን ለመምጣት ቀን ዝግጁ እንድታደርገን ቀኑ እየገሰገሰ ሁሉም ነገር እየባሰ ባለበት በዚህ ዘመን ላይ ተስፋህን ምርኩዝ አድርገን እንድሰጠን አቤቱን እንማጸናለን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገብሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን የትምህርታችን ርዕስ አንደኛ ተሰሎንቄ ትርጓሜ የሚል ነው የተሰሎንቄ መልእክት ካለፉት ዘመናት ይልቅ ለእኛ ዘመን እጅግ አስፈላጊ ወቅታዊ ቀጥተኛ ኢላማ ያለው መልእክታችን ነው ይሄ በሁለት ነገር ነው አንደኛ የተሰሎንቄ መልእክት ነገረ ምጽዓትን የሚያወሳ በመሆኑና ክርስቶስ ሊመጣ አንድ እግሩን ያነሳበት ዘበን ላይ ነው ያለ ነው ስለዚህ የተሰሎንቄ መልእክት ከተሰሎንቄ ሰዎች ይልቅ እኛን ይመለከታል ዘመናችንን ስናየው የክርስቶስ የመምጣት ዋዜማ ላይ እንዳለን እንረዳለን ባለፉት ሺ ዘመናቶች በአመታት ይሰሙ የነበሩ ክፉ ነገሮች ዛሬ በሰከንዶች ይሰማሉ የዓለም ስልጣኔ ለብዙ ሺህ አመታት ይልቅ ከተጓዘበት ይልቅ ባለፉት መቶ ዓመታት የተጓዘበት ፍጥነት ከፍተኛ ነው ሺ ዘመናትን የተካ የመቶ አመት ሩጫ ውስጥ ነው ያለ ነው ልክ እንደዚሁ በሺ ዘመናት ይሰሙ የነበሩ ጉዶች በአመትና በወራት ውስጥ ነው ያሉት የጌታችን የኢየሱስ ክርስቶስ መምጣት ከተሰሎንቄ ሰዎች ይልቅ ለኛ ቅርብ ነው ልዩነቱ እነርሱ ነቅተዋል ደንዝዘናል። ስለዚህ ክርስቲያን በዚህ ዘመን ላይ ወገቡን ታጥቆ በትሩን ይዞ መመገብ ነው ያለበት የምድር ሩጫችንን ስናከናውን ክርስቶስ እንደሚመጣ እያሰብንም መሆን አለበት ይህንን የእኛን ዘመን ስናየው እንኳን የመጽሐፍ ትንቢት የቃል ንግርትም የተፈጸመበት የደረሰበት ዘመን ነው ምድር እንደ ምጣድ ሁኖ የሰው ልጅ እየታመሰ ያለው ጉዳይ የሌለበት የማያቃስት ንጹህን ቅልፍ የሚተኛ በጣም ጥቂት ይህንን አለም የመነነ መናኔ ንብረት የሆነ ብቻ ነው ስለዚህ የጌታችን ኢየሱስ ክርስቶስ መምጫው እጅግ ቀርቧል የጌታችን የኢየሱስ ክርስቶስ መምጣቱን ከምንገነዘብባቸው ምልክቶች አንዱ የሰው ልጆች ክፋት መባስ የመከራው ቀንበር መጫን ነው እርሱ በመጀመሪያው ምጽቱ የሞትን ጎርፍ ገደበ በቀራኔው ላይ በሁለተኛው ምጽአቱ የመከራውን ጎርፍ ይገድበዋል ስለዚህ ጌታችን ኢየሱስ ክርስቶስ ለመከራችን ዳር ሊሰጠው ይመጣል መጽሐፉ እንደሚነግረን እርሱ የንጋት ኮከብ ነው የንጋት ኮከብ የሌሊቱ ተርፍ ካለቀ በኋላ ቀኑ ሊጀምር ሲል የሚታይ ነው ስለዚህ የአንድ ነገር እርግጠኞች ነን ያለነው እኩል ለሌሊት ላይ አይደለም ሊነጋጋ ያቅላላበት ዘበን ላይ ነው ያለ ነው የንጋት ኮከብ ኢየሱስ ክርስቶስ ሊገለጥ ያለበት ዘበን ላይ ነው ያለ ነው ይሄ እንኳን ለአማንያን ይቅርና ለካሃዲያንም የምስራች ነው ደክሞት አልቆምም ያቆመው የቀራኒው ንጉስ ኢየሱስ ክርስቶስ ነው መከራም አልቆ አይቆምም የሚያቆመው የሚመጣው ኢየሱስ ክርስቶስ ነው ስለዚህ ኢየሱስ ክርስቶስ የሞትና የመከራ ድንበር ነው አጋጁ እሱ ብቻ ነው ኢየሱስ ክርስቶስ ጌታችን በእውነት ይመጣል የቤተ ክርስቲያን ተስፋዋ የቀረላት ተስፋ እሱ ነው ብዙ ተስፋ የምናደርጋቸው ነገሮች አሉ ላይሆኑ ይችላሉ የክርስቶስ የመምጣቱ ተስፋ ግን እርግጥ ነው ብንወድም ባንወድም ክርስቶስ ይመጣል ብንዘጋጅም ባንዘጋጅም ክርስቶስ ይመጣል ቀጥሮ ያልቀረ የዘመናት ቀጣሪ እሱ ብቻ ነው የዘመናት ርዝማኔ ቀጠሮውን የማያስረሱት እሱ ብቻ ነው አምስት ሺ አምስት መቶ ዘመን ቀጥሮ የመጣው በቀራኒ ዋለው ኢየሱስ ክርስቶስ የ ሁለት ሺህ ዓመት ቤተ ክርስቲያን እየጠበቀችው ነው ስለዚህ ሴቲቱን ሲመክሯት በእድሜ የገፉ በትዳር የበሰሉ ምን ይላሉ አይመጣም ምንትተሽ ይመጣልን ጠብቂ ባልየው ጉዞ አለብኝ ስራ አለብኝ ሲራራ አለብኝ ንግድ አለብኝ ብሎ ሂዶ በድንገት ሊመለስ ይችላል ሄዷል ብለሽ እንዳትዘናጊ ነው ስለዚህ አይመጣምን ትተሽ ይመጣልን ጠብቂ ክርስቶስ አይመጣምን ትተን ይመጣልን ይዘን ልንጠብቀው የሚገባ ተስፈኞቹነን። ስለዚህ የተሰሎንቄ መልእክት ካለፉት ዘመናት ይልቅ የእኛ መልእክታችን ነው ጌታችን የኢየሱስ ክርስቶስ መምጣት ምናልባት በእኛ ዘመን ሊሆን ይችላል ዘመኑ እጅግ እየቀረበ ያለበት ዘመን ነው መቼም አንዳንድ ክፋቶችን ለሰዎች እናከፋፍለዋለን አንዳንድ ነገሮችን ለሁኔታዎች እናላክከዋለን እንጂ ቃሉ እየተፈጸመን ያለው ሁለተኛው የተሰሎንቄ መልእክት ለእኛ ወቅታዊ የሆነበት ተስፋ በውስጣችን እየደከመ ስፍራ እየለቀቀ ያለው ተስፋ ሊያደርጉ የሚገባቸው ወጣቶች ተስፋ እየቆረጡ ነው ያሉት በየሳምንቱ በየቀናቱ የምንሰማው ወጣቶች በራሳቸው ላይ የሚያደርሱትን አደጋ ነው እንኳን የሞት የኑሮ ትርጉም ያልገባቸው ወጣቶች ለምንድን ነው ህይወትን የጠሉ ለምንድን ነው ተስፋ እየቆረጡ ያሉት ክርስቶስ እንደሚመጣል ነገር ናቸው የታችን ኢየሱስ ክርስቶስ ይመጣል ስለዚህ ለተስፋችን ተስፋው የእሱ መምጣት ነው ተስፋ ነፍስን የሚሸከም በመሆኑ ጽኑ መሆን አለበት ምድራዊ ንጉስም ይሁን ባለጠጋም ይሁን ምሁርም ይሁን ሌላም ነገር ቢሆን የነፍስን አለኝታነት ማስተናገድ አይችልም የነፍስን ተስፋ ፈላጊነት ማስተናገድ አይችልም ተስፋ ለመሆን አምላክ መሆን ያስፈልጋል ተስፋችን ኢየሱስ ክርስቶስ ነው ብዙዎች ልጆቻቸውን ተስፋ ያደርጋሉ ይሄ ልጅ አድጎ ይጦረኛል ይላሉ ተስፋ ኢየሱስ ክርስቶስ ልጆቹ ራሳቸውንም ከቻሉ እግዚአብሔር ይመስገን በዚህ ዘመን ላይ ትርፍም አንመኝም ፖለቲካው ቢቀየር አመራሩ የአመራር ለውጥ ቢያደርግ ይህም ተስፋ አይሆንም የሰው መንግስት ቢሻለው እንጂ አይድንም ብዙ ነገሮችን ተስፋ እናደርጋለን ተስፋ ግን እግዚአብሔር ብቻ ነው ሰውን የጠበቅ ነውን ያህል እግዚአብሔርን ብንጠብቅ ኖሮ ከብረን ነበረ ለመጡት ሁሉ ተጨፍሯል ንጉሱ ሲወርዱ ተጨፍሯል ደርግ ሲወርቅ ተጨፍሯል አሁንም ጨፍረናል ለመጨፈርም ደግሞ እየተመኘን ነው ተስፋ ግን እግዚአብሔር ነው ተስፈኛውን ሰው ተስፋ አታድርጉ ተስፋ እግዚአብሔር ብቻ ነው ስለዚህም የተሰሎንቄ መልእክት በሁለት አበይት ነጥቦች የዘመናችን መልእክት ነው አንደኛ ምጽቱ በመቃረቡ ሁለተኛ ተስፋን እየመከንን በመሆኑ አንደኛ ተሰሎንቄ ምዕራፍ አንድን ነው ስለዚህ ንቅት ብላችሁ ቶሎቶሎ ክፍሎቹን ለማየት እንሞክራለን ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር አብ በጌታ በኢየሱስ ክርስቶስም ወደምትሆን ወደ ተሰሎንቄ ሰዎች ቤተ ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስም ጸጋ ሰላምም ለእናንተ ይሁን በምድር ሶስት ስሞች ተጠሩ በሰማይ ሶስት ስሞች ተጠሩ በምድር የተጠሩት ሶስት ስሞች ጳውሎስ ስልዋኖስ ጢሞቴዎስ በሰማይ የተጠሩት ሶስት ስሞች አብ ወልድ መንፈስ ቅዱስ በምድር የተጠሩት ሶስት ስሞች ሶስት አካላት አላቸው እነኚህ ሶስት ሰዎች በክርስቶስ አንድ ናቸው በሰማይ የተጠሩ ሶስት ስሞች ሶስት አካላት አሏቸው በመለኮት በባህሪ በህልውና በስልጣን በአገዛዝ በመስጠት በመንሳት አንድ ናቸው አንድነት የአካል መጨፍለግን አይፈልግም ባልና ሚስት አንድ ናቸው ስንል አካል ተጣፋ ማለት አይደለም ጳውሎስ ስልዋኖስ ጢሞቴዎስ አንድ ናቸው ስንል የአካል መጣፋት የስም ፍልሰት አላስፈለገም አብ ወልድ መንፈስ ቅዱስ አንድ ናቸው ስንል አካላት አይጣፉም አስማትም አይፈለሱም የጳውሎስ ስም ለስልዋኖስ ለጢሞቴዎስ አይሰጥም ጳውሎስ ጳውሎስ ነው ስልዋኖስ ስልዋኖስ ነው ጢሞቴዎስ ጢሞቴዎስ ነው አብም አብ ነው ወልድም ወልድ ነው መንፈስ ቅዱስም መንፈስ ቅዱስ ነው የአብ ስም ከአብ አካሉ ጋራ ለዘላአለም የሚኖር ነው የወልድ ስም ከወልድ አካሉ ጋር ለዘለ የሚኖር ነው የመንፈስ ቅዱስ ስም ከመንፈስ ቅዱስ አካል ጋር ለዘላለም የሚኖር ነው አብ ማለት የአካል ስም ነው ወልድ ማለት የአካል ስም ነው መንፈስ ቅዱስ ማለትም የአካል ስም ነው የግብር ስሙ አብ ወላዲ ነው የግብር ስሙ ወልድ ተወላዲ ነው የግብር ስሙ መንፈስ ቅዱስ ሰራጺ ነው በጳውሎስ በስልዋኖስ በጢሞቴዎስ የስም ፍልሰት የአካል መጣፋት እንደሌለ በስላሴ መካከልም የስም ፍልሰት የአካል መጣፋት የለም ጳውሎስ ስልዋኖስ ጢሞቴዎስ በክርስቶስ አንድ እንደሆኑ አብ ወልድ መንፈስ ቅዱስም ሶስቱ አካላት በባህሪ አንድ ናቸው በባህሬ አንድ ናቸው እንላለን እንጂ የስላሴ ባህሪ ይሄ ነው ብለን መናገር ግን አንችልም እንኳን የእግዚአብሔር ባህሪ የራሳችንም ባህር አልገባንም ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር አብ በጌታ በኢየሱስ ክርስቶስም ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን ቤተ ክርስቲያን የእግዚአብሔር አብና የኢየሱስ ክርስቶስ ናት ቤተ ክርስቲያን እሚታዩ አስተዳዳሪዎች ቢኖሯትም ባለቤትነቷ ግን የክርስቶስ ነው ቤተ ክርስቲያን ዘ ክርስቶስ ቤተ ዘ እግዚአብሔር ነው የምንለው በዚችም ማለትነት ላይ ቤተ ክርስቲያኔን እሰራለሁ ስለዚህ ቤተ ክርስቲያን ናት? የክርስቶስ ናት የእግዚአብሔርን ቤተ ክርስቲያን ዘንድ ቤተ ክርስቲያን የእግዚአብሔር ናት ቤተ ክርስቲያን የተዋጀችው በሰማይታት ደም አይደለም በወልድ እግዚአብሔር በኢየሱስ ክርስቶስ ደም ነው ስለዚህ የገዛችሁት ንብረታችሁ የእናንተ ስም እንደሚጻፍበት የገዛት ቤተ ክርስቲያን የእግዚአብሔር ስም ተጽፎባታል እግዚአብሔር አብ አባት ነው እግዚአብሔር አብ ስለሚል ኢየሱስ ክርስቶስም ጌታ ነው እግዚአብሔር አብ አባት ነው ለወልድ የባህሪ አባት ነው ለእኛ ደግሞ የጸጋ አባት ነው እግዚአብሔር አብ ለወልድ አባት የሆነበት እና ለእኛ አባት የሆነበት ልዩነት አለው ከሰው የተገኘ ሰው እንደሆነ ሁሉ ከአምላክ የተገኘ አምላክ ነው ከብርሃን የተገኘ ብርሃን ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው ምንለው ከእናንተ የተወለዱ ልጆቻችሁ ከእናንተ ጋር የሰብእና እኩልነት አላቸው በባህሪ ሰው በመሆን አንድ ናችው አብና ወልድም በአምላክነት አንድ ናቸው ስለዚህ የወልድ ልጅነቱ የሚሰገድለት ሲሆን የእኛ ልጅነት ግን የሚሰግድ ነው እግዚአብሔር አብ አባት ነው ኢየሱስ ክርስቶስ ጌታ ነው በዓለም ላይ ብዙ ጌቶች አሉ ጌታ እገሌ ተብሎ በሀገራችንም በእንግሊዞችም ባህል ይጠራል ሰው እውነተኛው ጌታ ግን አንድ ነው እርሱም የሞት መድኃኒት ኢየሱስ ክርስቶስ ነው በሞት ላይ የገነነ ሲኦልን የበዘበዘ የክፉ ኃይላትን የረገጠ የዘንዶውን ራስ የቀጠቀጠ ጨለማውን በስሙ ያፈካ የተማፀኑትን ያስጣለ እውነተኛ ጌታ ኢየሱስ ክርስቶስ ነው ኢየሱስ ክርስቶስ ጌታ ነው ሲባል ምንም ሊቆረቁረን አይገባም ደስ ብሎን አዎ ጌታ ነው ማለት ይገባናል እርሱ ጌታ ነው እርሱ የባህሪ አምላክም ነው ቤተ ክርስቲያን እንደየዘመናቱ ለሱ የሙገሳ ስሞ ይሰታለች በነ ጳውሎስ ዘመን ቄሳር ጌታ ነው የሚል አዋጅ ነበረ ጌታ ነው ብለው የሚሰግዱ ነበረ ለምስሉ ስለዚህ ክርስቲያኖች ኢየሱስ ጌታ ነው አሉ እነ አሪዎስ ደግሞ ክርስቶስ አምላክነት የለውም ብለው ሲነሱ ቤተ ክርስቲያን የባህሪ አምላክ ነው ብላ መሰከረች ስለዚህ ምስክርነቱ እንደየዘመኑ እንደ ጥያቄው መልስ የሚሆን ነው በእኛ ዘመን ላይ ኢየሱስ ክርስቶስ የባህሪ አምላክ ነው ብለን እንመሰክራለን ክብር ምስጋና ለእርሱ ይሁን እርሱ አምላክ ካልሆነ እናንተ አልዳናችሁም ምክንያቱም የፍጡር ደም ማዳን ስለማይችል የክርስቶስን አምላክነት መቀበል የእኛን መዳን ጽኑ ማድረግ ነው እግዚአብሔር አብ ጌታ ኢየሱስ ክርስቶስ እናለዋውጠው ጌታ አብ እግዚአብሔር ኢየሱስ ክርስቶስ እግዚአብሔርና ጌታ የሚለው ሶስቱም አካላት በእኩልነት የሚጠቀሙበት የአንድነት ስማቸው ነው ጌታ ማለትም እግዚአብሔር ማለት ነው እግዚአብሔር ማለት ትርጉሙ እግዚአ ብሔር የዓለም ጌታ ማለት ነው የዓለም ገዢ ማለት ነው ስለዚህ ኢየሱስ ጌታ ነው ማለት ኢየሱስ እግዚ ብሔር ነው ማለትም ነው በኢየሱስ ክርስቶስም ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን ወደ ተሰሎንቄ ሰዎች ቤተ የነፍሶች ስብስብ ናት ቤተ ክርስቲያን የዳኑ ሰዎች ስብስብ ናት ቤተ ክርስቲያን የተለያዩ ትርጉሞች አሏት በእንግሊዝኛው ቸርች እያሉ የሚጠሩት ስረወ ቃሉ ላቲን ነው ትርጉሙ የጌታ ሀብት ማለት ነው ስለዚህ ቤተ ክርስቲያን የጌታ ሀብት ናት ግሪኩ አቅሌሲያ ነው የሚለው አቅሌሲያ ማለት ምን ማለት ነው ለመፍትሄ የተሰባሰቡ ሸንጎ ማለት ነው ከንቱ ስብስብ አይደለም የቤተ ክርስቲያን ስብስብ ለመፍትሄ የተሰባሰቡ ናቸው ወይም ደግሞ እንደ ብሉይ ኪዳኑ አተረጓጎ የተጠሩ የተመረጡ ህዝቦች ማለት ነው የተጠሩ ኬት ከግብፅ ከሞት ቀጠና የተጠሩ ከፈርዖን ባርነት የዳኑ የተመረጡ በተቀደሰው ድንኳን ለእግዚአብሔር መስዋዕት የሚያሳርጉ መቀደስ ማስቀደስ መመረጥ መሆኑን ታውቃላችሁ መጸለይ መመረጥ መሆኑን ታውቃላችሁ ብዙ ሰዎች አምልኮት አላቸው አምላካቸውን ግን አላገኙት ተግተው ዛፉን ቅቤ ይቀባሉ ተግተው ለወንዙ ሳር ይበትናሉ ተግተው ለባህሩ ከነነፍሱ በሬ ይልካሉ አምልኮት ነበራቸው አምላክ አላገኙም። አምላክ አግኝታችሁ ለአምልኮት ሰንፋላችሁ እግዚአብሔር ይቅር ይበለን ሲነጋ ካልጸለያችሁ ላስመሻ አምላክ ክብር ካልሰጣችሁ አማኝነት አይደለም ሰውነት ይጎላችኋል የግዕዙ ደግሞ ቤተ ክርስቲያን ማለት ቤተ ቤተ አሮን ስንል የአሮን ወገን ማለት ነው የክርስቲያን ወገን ማለት ነው ስለዚህ ግዕዛችን ደግሞ ወገንነትን የሚያመለክት ነው የላቲኑን ምን አለ የጌታ ሀብት የግሪኩን አቅሌሲያ ደግሞ ለመፍትሄ የተሰባሰቡ ጽዋአን የሆኑ ህሩያን የሆኑ የተጠሩ የተመረጡ ስብስብ የግዛችን ደግሞ ቤተ ክርስቲያን የክርስቲያን ወገን አዋርያው ቅዱስ ጳውሎስ መልእክቱን የሚጽፈው እሱ ነው መልእክቱ ግን የማን ነው የእግዚአብሔር ነው የሚሰብካችሁ ሰው ነው የሚያናገራችሁ ግን እግዚአብሔር ነው ይሄ ነው አማኝነት የምንለው የተሰሎንቄ ቤተክርስቲያን በተሰሎንቄ ውስጥ አንዲት ቤተክርስቲያን ነበረች በአንድ ከተማ ላይ በአንድ ሀገር ላይ አንዲት ቤተክርስቲያን መኖር ይገባታል የማገልገል ጥማት ያላቸው ካሉ ያችን ቤተክርስቲያን ማገዝ ነው ምክንያቱም ሁለት ቤት ያለው ልጅ መንገድ ላይ የመቅረት እድሉ ሰፊ ነው አንዲት ቤተ ክርስቲያን ልትኖር ይገባል ሐዋርያው ጳውሎስ አሁንም ሰላምታ ያቀርባል ሰላምታ የንግግር መክፈቻ ነው እግዚአብሔር በሰላምታ እንዲባርካችሁ መጸል ያለባችሁ የአንዳንድ ሰው ሰላምታ ከለምለም እንጀራ ይልቅ ያጠግባል ምን ገሌ ሰላም ባለኛ ያሰኛል ሰላምታ ስጧለል ያለው ጌታ ሰላምታ ይተላለፋል በሰላምታ ውስጥ ያለ ፍቅር በሰላምታ ውስጥ ያለ ቡራኬ በሰላምታ ውስጥ ያለው አሳቢነት ወደዛ ሰውዬ ይተላለፋል ወገኖቼ ደስታ ይጋባል ስንረበሽ የምንውለው በራሳችን ችግር እኳ በተጋባብን ችግር ነው በተጋብኦ ነው ሐዋርያው ሁንም ይባርካል ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋ ሰላም ለእናንተ ይሁኑ የእግዚአብሔር አገልጋይ የሚሰፍረው ከመለኮታዊ ግምጃ ቤት ነው ከማያልቀው ከእውነተኛው ሀብት ለሁሉ እንደ ጥያቄው መልስ ከሚሆነው ጓዳ ይሰፍራል ቡራኬ በየለቱ የምንጽናናበት ጸጋ ነው ቡራኬ ቀኑን ክፍት ያደርገዋል ተረጋግመን ለጠዋት ምንለያየው ንጉሱ እንደወረዱ ደርግ እንደመጣ ልጆቹም እንኳን ለወላጅ ለእግዚአብሔር የማይመለሱ ሆኑ ትንሽ ፊደል ቆጠርን ብለው ማለት ነው ስለዚህ የነበረው እርግማን ሁሉ አይመልስህ ነበር አልተመለሰም አይመልስ ወላጅ አይመልስህ እያለ አልተመለሰም እርግማንም ይሰራል ቡራኬም ይሰራል። ግን አይመልስ ያለው ሁሉ ጥቁር ለብሶ ሆኖ ነው ለዚህ ነው ተራጋሚ ራሱን ድርጋሚ ይባላል መልሶ ችግሩ ይመጣል ባለጌ ልጅ ቆሞም ሞቶም ያስለቅሳል መባረክ ቀኑን ያፈካዋል ባልና ሚስት በቡራኬ ቢልያዩ ምን አለ በጭቅጭቅ ነው አይደለ ማለዳውን ሚልያዩት ይሄ ወጪ ችግር አለ ቡራኬ ይሰጣል ሐዋርያው ከቤተ ክርስቲያን ከእግዚአብሔር ቤት ቡራኬ ሳንቀበል መሄድ የለብንም እሱ ነው ይሄንን ዝግ ዓለም የምንከፍትበት ቁልፉ ዝጉን ዓለም የምንከፍትበት ቁልፉ በረከት ነው እገሌ እገሌ ጎሳ ብዬ ልንገራችሁ አብዛኛዎቹ እሚሳካላቸው በምርቃት ስለሚያምኑ ነው በቡራኬ የሚያምኑ ይባረካሉ መጽሐፍ ቅዱስ የቡራኬ ታሪክ ነው ዘፍጥረት የቡራኬ ታሪክ ነው ኦሪ ዘፍጥረትን ስናጠና ስለ ቡራኬ ነው የምናጠናው እግዚአብሔርን ብዙ ተባዙ ምድርንም ሙሏት ያለው ሰዎቹ ሳይገናኙ ጋብቻው ሳይመሰረት ቡራኬውን ነው የቀደመው ይው ቡራኬው ደርሶ ምድርን ሞልተን መሬት ጠቦ እፎቅ ላይ እንደ ዝንጀሮ ገደል ላይ እየኖር ነው ያለ ነው ስለዚህ ደርሷል ቡራኪው ቡራኪ ይደርሳል በእግዚአብሔር ስም ሲባረክ መንፈስ ቅዱስ ያትምበታል። በእግዚአብሔር ስም የሰውዬው አቅም አይታይም የባራኪው ማንነት አይታይም በእግዚአብሔር ስም የተዘገነ ነውና ይናኛል ጸጋና ሰላም ለእናንተ ይሁን ይላል ጸጋ የላቸውም ወይ ሰላም የላቸውም ወይ አዎ የመዳን ጸጋ አላቸው እሚቀድስ ጸጋ ደግሞ በየቁን ያስፈልጋቸዋል እሚያተጋ ጸጋ ደግሞ በየቁን ያስፈልጋቸዋል ጸጋ ማለት መንፈሳዊ አየር ማለት ነው ሱን ካል መኖር አንችልም ጸጋና ሰላም ጸጋ በእግዚአብሔር እርግጠኛ መሆን ነው ሰላምም የዓለምን ረባሽነት ማሸነፍ ነው መልእክቱ ሲነበብ የተሰሎንቄ ክርስቲያኖች አሜን ይላሉ አሜን ካላሉ በረከት ይቀራል አሜን ማለት መስማማት ነው አሜን ማለት እጅን ዘርግቶ በረከት መቀበል ነው ለአሜን የሚተናነቀን ከሆነ በረከት አናገኘው አሜን ከሌለ ጸሎት አይሰምረም አሜን ከሌለ በረከት አንቀበልም ቁጥር ሁለት እንዲህ ይላል በጸሎታችን ጊዜ ስለ እናንተ ስናሳስብ የእምነታችሁን ስራ የፍቅራችሁንም ድካም በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ጊዜ በሁላችሁ ምክንያት እናመሰግናለን እንዲደንቅ ነው ምእመናንን በጸሎት ማገዝ ግዴታ ነው አገልጋዮች የሚያስተምሯቸውን ምእመናንን በጸሎት ማገዝ አለባቸው ምክንያቱም ያስተማሩትን ትምህርት እነኛ ሰዎች በጉልበታቸው መኖር አይችሉም በጸጋ ነው የሚኖሩት ሀይለ መንፈስ ቅዱስን ሊለምኑላቸው ይገባል ጸሎት ሙሉ ነው የምንለው ምልጃ ካለው ነው ስለ ሌሎች የማንጸል ከሆነ ጸሎታችን ሙሉ አይደለም ነቢዩ ሳሙኤል እንዲህ አለ በአንደኛ ሳሙኤል 12 ቁጥር 23 ላይ ደግሞ መልካሙንና ቅኑን መንገድ አስተምራችኋለሁ እንጂ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ከእኔ ይራቅ ስለሌሎች ሌሎች አለመጸለይ በደል ነው ጸሎት ብቻ ደግሞ አይደል መልካሙንና ቅኑን መንገድ አስተምራችኋለሁ ስለዚህ አንድ እግዚአብሔር ሰው መልካሙንና ቅኑን ነገር ያስተምራል እንደገና ደግሞ ይጸልይላቸዋል ኢዮብ ስለ ልጆቹ ይጸልይ ነበር መስዋይትን ያሳርግ ነበረ የኢዮብ መጽሐፍ ሲያጠቃልል እዮብ ስለ ጠላቶቹ ጸለየ ስለ ጠላት መጸለይ በጣም አስፈላጊ ነው ጠላታችንን ከሚጠቅመው በላይ እኛን ይጠቅመናል ልትወዱት ያቃታችሁን ሰው ስሙን ጠርታችሁ ጸልዩለት ምልጃ ጥላቻን ከልብ ላይ የማጠብ አለው። ሰውየው ከበደለን በደል ይልቅ ለሱ ያለን ጥላቻና ቂም ይጎዳናል ይቅርታ ለዛኛው ሰው የሚሰጥ ሳይሆን የእኛን እስትንፋስ ለማቆየት የሚደረግ ነው አካላዊም ስነ መንፈሳዊም በሽታ ያመጣል ኢዮብ አርባ ሁለት ቁጥር አስር እንዲላል ኢዮብም ስለ ወዳጆቹ በጸለየ ጊዜ ወዳጆቹ ማለት በመከራው ጊዜ ያቆሰሉት በችግሩ ጊዜ ለችግሩ መላምት እየሰጡ የበላው ራሱን እግሩን እያከኩ ያሳመሙት ናቸው በሰው መከራ መፈላሰፍ የሚወዱ ሰዎች አሉ ምን ሰርቶ ይሆን ምን አድርጎ ይሆን እግዚአብሔርን በአደባባ እየቀጣው ይላሉ እዮ በምስል ወዳጆቹ በጸለየ ጊዜ በዚህ ቆስሎ ነበረ እግዚአብሔርም በወዳጆቹ አዝኖ ነበረ በሰው መከራ የምርመራ ጋዜጠኝነት ስራ በሚሰሩ እግዚአብሔር ያዝናል በሰው መከራ ትንታኔ በሚያበዙ ሰዎች እግዚአብሔር ያዝናል ምስጢሩ ያለው እግዚአብሔር ጋር እዮ ለምን መከራ እንደሚቀበል አያውቅም ነበር ግን ጻድቅ ነው ጻድቃንም የማያውቁት ምስጢር አለ እግዚአብሔር እንደተወራረደበት ያወቀው መጨረሻ ላይ ነው አስር ልጅ ነሳውና አስር ልጅ ሰጠው በአጭር ቋንቋ ዮ ሀያ ልጆች ነበሩት ማለት ነው አስር በሰማይ አስር በምድር እዮ በምስል ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮውን መለሰለት እግዚአብሔርም ቀድሞ በነበረው ፈንታ ሁለት ጥፍ አድርጎ ለኢዮብ ሰጠው ስለዚህ ስለ ጠላቶችም ስንጸልይ ምርኮ እናበዛለን ማለት ነው እኚህን ሰው የምን ነው ያነሳልን ሲሉ አንድ ሰው ቀረባሉን አይደል እድሜ ይስጥልን በሉ እንዲህ ነው እድሜያቸውን ያረዘም ነው ምክንያቱም እኛ ብይን ስንሰጥ እግዚአብሔር ዝም ይላል ለሱ ስንተው እግዚአብሔር ይፈርዳል ክፎችን እግዚአብሔር ዝም የሚላቸው ለምን ይመስላችኋል እኛ ብይን ስለምንሰጥ ነው ስንተው እግዚአብሔር ይፈርዳል ምልጃ ለሰው ልጆች ያስተማረ ራሱ እግዚአብሔር ነው እግዚአብሔር የምልጃ ጣራት አይደለም ምልጃ የእግዚአብሔርን አምላክነት መቀናቀኛም አይደለም ምልጃ እግዚአብሔር ራሱ ለሰው ያስተማረው ነው የኢዮብን ወዳጆች እግዚአብሔር አነጋገረ አዝኝባቸዋለሁ አለ በሉ ጸልይ ወደ እኔ አላለም ወደ ኢዮብ ሄዳችሁ ይጸልይላችሁ አቤሜሌክ ንጉሱን እግዚአብሔር አዝኝባለሁ አለው ነቢይ ነው አብርሃም ይጸልይልህ ሄዳለሁ እጃለ ሰው ልጆች ያስተማረ ራሱ እግዚአብሔር ነው ጳውሎስ ለተሰሎንቄ ምዕመናን ይጸልይላቸዋል እነርሱ ደግሞ እንዲጸልዩለት ይጠይቃቸዋል በዚሁ አንደኛ ተሰሎንቄ በምዕራፍ አምስት ቁጥር 25 ላይ ወንድሞች ሆይ ስለእኛ ጸልዩ ይላል ቅዱሱ ሐዋርያው ማይቶተ ቤተ ክርስቲያን የሆነው ህይወቱን ዘመኑን ለእግዚአብሔር ሥራ የሰጠው እሱ ጸልዩልኝ ይላል የጸሎት እርዳታ የማያስፈልገው የለም በቤተ ክርስቲያናችን ምዕመናን በሙሉ ከተለማመዱት ነገር አንዱ ጸልዩልኝ ይላሉ ይሄ ትልቅ ዋጋ አለው የምትሉት ሰውዬ አደራ የምትሉት ሰው ቢረሳው እንኳ እግዚአብሔር አስታውሶ መልስ ይሰጣል ምልጃ ግን የሚረዳው ሰውየው ለመመለስ ፈቃደኛ የሆነ እንደው ነው እንኳን የሰው ምልጃ አይደለም የክርስቶስ ደምም የሚያድነው ሰውየው ሲፈቅድ ነው ምልጃ የሰውን ንስሐ አይተካም ምልጃ የክርስቶስን መስዋዕትነት አይተካም ምልጃ ግን ፍቅር ነው እግዚአብሔር በፍቅር ይለመናል ክብር ምስጋና ለእርሱ ይሆን በሰማይና በምድር ያለች ቤተ ክርስቲያንን አንድ አካል የሚያደርገው ምልጃ ነው ህመማችን ደስታችን የጋራ ነው ስለዚህ እኛም አሳርፈናቸው አናውቅም ስናስታውስ እንውላለን በሰማይ ያሉትን በሰማይ ያሉትን በምድር ስላሉት ያስባሉ የእምነታችሁን ስራ የፍቅራችሁንም ድካም እንደ ወደ ትንታሪን ከመግባታችን በፊት እምነት አለኝ እያለ ስራ የሌለው አለ ፍቅር አለኝ እያለ ደግሞ ድካም የማይፈልግ ሰው አለ። እምነት አለኝ ብሎ ለእግዚአብሔር ምንም ተግባር የሌለው ሰው አለ ፍቅር አለኝ ብሎ ለሰው ደግሞ ፍቅሩን ምንም በተግባር መግለጥ የማይችል በኤፍኤም ላይ እንደምንሰማቸው ጋዜጠኞች እንወዳችኋለን እንደሚሉት አላዩን አላየናቸው ከዛ የሚያልፍ አይደለም ከወደዳችሁ መድከም አለባችሁ አጭር ቃል ጥላቻ ያረሳሳል። ፍቅር ነው የሚያደክመው የእግዚአብሔር ልጅ የሰው ልጅ የሆነኩ በፍቅር ነው ከዙፋን ወርዶ በረት የተወለደው በፍቅር መስቀል የተሸከመው በጣሪ የሞተው እኮ በፍቅር ነው ፍቅር አድካሚ ነው አድካሚ ነው ፍቅር መስዋይትነት ይጠይቃል እናት ለመሆን በስለት ተቀዳ ነው እንዲሁ አይደለም። መስዋይትነት የሌለው ፍቅር ፍቅር አደለም ይህን የምንሰማውን እወዳችኋለው የሚለውን ሰይጣንም ይለናል ቢያገኘን ሰይጣን የቃላት ችግር የለበትም የእውቀትም ምጥረት የለበትም የተግባር ምክነት ነው ያለበት የተግባር ክስረት ነው ያለበት ሰዎች እንወዳለን ግን ስለ እነሱ መድከም ምን ማለት ነው እጅግ የሌለው ፍቅር ምን አይነት ፍቅር ነው ምን ሲቸገሩ መርዳት ካልቻለ ሲያዝኑ ማጽናናት ካልቻለ በመከራቸው መድረስ ካልቻለ ሰንሰለታቸውን ማላላት ካልቻለ ፍቅር ፍቅር አይደለም አጭር ቃል የነሱ ማታ ዛሬ ነው የእኛ ማታ ደግሞ ነገ ይመጣል የዘራ ነው እሱ ይበቅላል ሰውን በምሽቱ ፋኖ ሲዛችሁ አግኙት በጨለማው ብርሃን ለኩሳችሁ አግኙት መርዳትም እድል ነው ያንን ሰው አናገኝበት ቀን ይመጣል የፍቅራችሁ ድካም የእምነታችሁ ስራ ዛሬ እየተቸገርነው ፍቅሩ መስዋይትነትን አይፈልግም ራስ ወዳድነት በጣም እየነገሰ ነው ያለው ራስ ወዳድነት ሰይጣንን ከጽራርያም እንጦሮጦ ሲያወረደ ነው ራስ በመውደድ ምንም አንጠቀምም መጨረሻ ላይ ተስፋ ቆርጠን በራሳችን እንወስናለን እምነት አለው። እሱን እስቲ አየት ታየት እያደረግን ለቀጣዩ ደግሞ እንቀጥራለን ዕብራውያን 11 ን ስናይ ስለ እምነትና ስለ አማኞች ይናገራል የእምነትና የእምነት ትርጉምና የአማኝነት ገድል በዕብራውያን 11 ላይ ተተንትኗል ከትንታኔው በመነሳት አማኝ ማን ነው እኔ አማኝ ነኝ ወይ የአማኝ መስፈርት አለኝ ወይ እምነቴ ስራ አለው ወይ 16 ነጥብ እናነሳለን አንደኛ አማኝ የሚታየውን ይክዳል ምን ማለት ነው የሚታየውን አለም እንደማያየው ይቆጥርና የማይታየውን አለም ደግሞ አግዝፎ ያየዋል እምነት የማይታየውን የምናይበት መነፅር ስለሆነ ያኛውን አለም ያየንበት አጉል መነጽር እምነት ነው ሁለተኛ አማኝ ተስፋውን የተቀበለ ያህል ይደሰታል እናታችሁ ተስፋ ብትሰጣችሁ እናታችሁ እናታችሁ ተስፋ ብትሰጣችሁ ምንም ጥርጣሬ የላችሁም ደስተኞች ናችሁ የተቀበላችሁት ያህል ነው የሚሰማችሁ እብለት ያገኛታል ብላችሁ አትጠረጥሯትም እግዚአብሔር ለእናት እናትነትን የሰጠ ነው እውነተኛው እናት እሱ ነው እመኑት እግዚአብሔር ተስፋውን እመኑ አማኝ ተስፋውን የተቀበለ ያህል የሚደሰት ነው ሶስተኛ ይህ አለም ባለቤት እንዳለው የሚያምን ነው የዓለም ባለቤት እንዳለው የሚያምን ነው አንዳንድ ሰዎች ሲናገሩ እንሰማል ና የተፈጥሮ ጸጋ ተፈጥሮ ልግስና ምንድነች ተፈጥሮ እግዚአብሔር ነው በተፈጥሮ የለገሰን የእግዚአብሔር ጸጋ እንጂ የተፈጥሮ ጸጋ የሚባል የለም እነኚህ ሰዎች አለም የፍንዳታ ውጤት ናት ብሎ የሚያስቡ ናቸው ይሄ ውብ እነ አፍጋኒስታን ሲፈነዳ እንዴት ነው እንደዚህ ታዲያ ውብ ነገር የማይመጣ ፍንዳታ የሚያመጣው ከሆነ እነ ፓኪስታን እነ ኢራቅ ላይ ሲፈነዳ ለምን ውበት አልመጣም እኛ የፍንዳታ ውጤት አይደለንም? እኛ ውብ እጅን የሰራ ነው እግዚአብሔር ይመስገን የትኛው ይሻላል እግዚአብሔር አምላኬ ማለት ነው የሚሻለው ዝንጀሮ አያት ማለት ነው የሚሻለው እግዚአብሔር የእጅ ስራዎች ነን በዚህ መኩራት አለብን ወገኖቼ ይሄንን መልስ ስላገኛቸውን ተረጋግታችሁ የምትማሩት ይህንን መልስ ያላገኘ ሰው ቅድመ አያቱን ፍለጋ የሉሲን እናት ፍለጋ አፋር በረሃን አሁን ሰዓት ያለው እየቆፈረ ነው ያለው እግዚአብሔር እንደፈጠረን ስላወቀን የተረጋጋ ነው የት መጡን ያላገኘ እንቅልፍ የለው የህይወት ጥያቄ ነዋ ደልለን የምናልፈው አይደለም በምን አገባኝ ብርድ ልብስ የምናለብሰው አይደለም እንኳን ሀለወቱን ገለጠልን ወገኖች ከመንከራተት በየበረሃው በየመሬቱ ከመቆፈር እኮ ነው ያዳነን አራተኛ ምርጡን ለእግዚአብሔር ይላል የአቤል እምነት ምን ይመስላችኋል ምርጡ ለእግዚአብሔር ነው የተመረጠ ነገር ስታገኙ ለእግዚአብሔር ይታርጉት የተመረጠ ነገር የተመረጠ ምርጥ ነገር ስታገኙ ይሄ ለእግዚአብሔር ነው ለእኔ አይደለም በሉ ዘመናዊው ዓለም ምርጡን ለሴት ምርጡን ለልጆች ነው የሚለው ምርጡ ለእግዚአብሔር ነው አማኝ እንደዛ ነው የሚለው እነ ሰሎሞንና ምርጡን ለእግዚአብሔር ቤት ነው ያደረጉት አምስተኛ ሳይወሰድ ደስ ለማሰኘት ይተጋል አማኝ ከሞትን በኋላ ወገኖች እንኳን ደግ ክፉ ከሞቱ በኋላ ሽልማት ነው ያለው ውጤት ነው ያለው ሳይወሰድ ደስ ለማስተኘት እድል ነች በጎ መስራትም እድል ነው እድል ነው ወገኖቼ ቀኑ እንዳያመልጠን ስድስተኛ ማመኑ ዋጋ እንዳለው ይቀበላል ማመኔ ዋጋ አለው ማመናችሁ ዋጋ አለው ቀኑን ለመርሳት አይደለም ወደ እግዚአብሔር ቤት መትመጡት ማደንዘዣ ለመውሰድም አይደለም ማመናችን ዋጋ አለው ሰባተኛ የሚመጣውን ፍርድ ያስባል የሚመጣ ፍርድ አለ የሚመጣ ህይወት እንዳለ የሚመጣ ፍርድ አለ ስምንተኛ አማኝ ለእግዚአብሔር ሁሉን ይተዋል አብርሃም ዜግነቱን ነው ለእግዚአብሔር ይተው አገርህን ተው ሲለው ዜግነትን መተው ነው አለ ወገንህን ተዋለው የኖረበትን ቦታ መተው ቀላል እንዳይመስላችሁ እየደከመ ነው የሚያቀው ሰው ያስፈልጋል የሚያገላብጠው ዘመድ ያስፈልገዋል አብርሃም ሁሉን ለእግዚአብሔር ተወ ዘጠነኛ አማኝ እንግዳ መሆኑን ይቀበላል በምድር ላይ እኛ እንግዶች ነን እንግዳ የታችሁ ከሆነ ሻንጣውን ሸክፎ ነው ሲተኛም ሲቀመጥም ሁሉ ጊዜ በርበር እያየ ነው ቢሰነብትም አይቀርም እንግዳነን እንግዳነን እንግዳ መሆናችን ቀብራችን ላይ እኛ ላንሰማው ቄሱ መናገር የለባቸውም እንግዳነኝ ብለን መኖር ያለብን አስረኛ በራሱ አቅም ጌታን አይለካም አማኝ ሳራ እኔ እኮ መካነኝ እኔ እኮ እድሜ አርጅተዋል አላለችም ለመጽነስ በእምነት ሀይልን አገኘች ደሳይል ወገኖች በዘጠና አመቷ የርጉዝ ቀሚስ ፍለጋ ወጣች አብርሃም ደግሞ የልጅ አልጋ ለማሰራት ወጣ እንደ ነው በሆነ አነጋገር 11ኛ በመስጠት ብቻ ሳይሆን በመንሳትም እግዚአብሔር ደግ ሆኖን ያምናል አማኝ በመስጠት ብቻ ሳይሆን በመንሳትም እግዚአብሔር ደግ መሆኑን ያምናል ይሄን ላብራራላችሁ በትንሹ አብርሃም ልጅህን ሰዋልኝ ሲባል ውስጡ ሳቅሳቅ ይለው ነበረ ለምመሰላችሁ ከሞተ ማንነት ልጅ የሰጠኝ እግዚአብሔር አሁን ደግሞ ከሞት አስነስቶ ሊያስደንቀኝ ነው እንጂ ልጄን ጨርስ ይወስደዋል ብሎ አላመነም በመንሳቱ ውስጥ የበለጠ ነገር ያለሁ ነው የሚገርም ነው እግዚአብሔር ሲነሳ የበለጠ ሊሰጡ ነው ለካ ልጄን በትንሣኤ ደግሞ አሳይቶ ሊያስደስተኝ ነው ብሎ ነው አብርሃም የጠበቀው እንኳን ለሳራ አልነገራት ያንቀን አብዷል ተብሎ አብርሃም ሊታሰር ይችላል እግዚአብሔር ሲያዛችሁ ከማን ትማከራላችሁ ከሚስትም አትማከሩ እግዚአብሔር ሲያዝ ከማን ከልባችሁም አትማከሩ እግዚአብሔር እግዚአብሔር ነው 12ተኛ አማኝ ሲሞትም እያመለከ ነው ያዕቆብ ሊሞት ሲል ለእግዚአብሔር ሰገደ አማኝ እየሞተም እያመለከ ነው አስራ ሶስተኛ አሁንም አማኝ ለትውልድ መንፈሳዊ አደራ ይጥላል ዮሴፍ የግብፅ ጠቅላይ ሚኒስትር ነበረ ግን ህዝቡን ምን አለ ሀገራችሁ እዚህ አይደለም ዛሬ ቢመቻችሁም ሀገራችሁ አይደለም አንድ ቀን ከዚህ ተወጣላችሁ አጽሜን ይዛችሁ ውጡ አደራ አለ ለትውልድ መንፈሳዊ አደራ ይጥላል አገራችሁ እዚህ አይደለም በሰማይ ነው ይላል አማኝ አስራ አራተኛ የዓለምን ክብር ይጠየፋል ሙሴ በቤተ መንግስት ምቾት ነበረው ነፍሱ ግን ተጨንቃ ነበረ ቤተ መንግስትን በሲና በር ለወጠ ህዝብ ይመራል የተባለለትን ያልጋ ወራይ ስያሜውን በጎች በመጠበቅ ለወጠው ሰላም አገኘ የዓለም ከአባ አንዳንድ ጊዜ ቅንቅን ነው ቀንበር ነው የጨለማ መጎናጸፊያ ነው አውልቀው ሲጥሉት ሲመንኑ ነው ያስደስታል እግዚአብሔር ይመስገን እነኝ ታጅበው የሚሄዱ ሚኒስትሮች ቢመንኑ ብላችሁ አስቡ ርፍ እኮ የሚሉት ሰላም ነው አዎ የዓለምን ክብር ይጠየፋል አማኝ ውሸት ስለሆነ አስራ አምስተኛ ሞኝ ለሚመስል ነገር ይታዘዛል አማኝ ለመሆን ከፈለጋችሁ ሞኝ መሆን አለባችሁ የእግዚአብሔር ሞኝ መሆን አለባችሁ ለእግዚአብሔር ሞኝ መሆን አለባችሁ ሞኝ ለሚመስል ነገር የምንታዘዘው አስራ ስድስተኛ የመጨረሻው መከራ ስጋን ይንቃል የስጋን መከራ ምን ይላል ይንቃል ምንም ያለም እንደሆነ የምታውቁት ነው በሐሳር ነው ምንለየው በሰማይትነት መለየት ክብር ነው ስሌትም ነው በነገራችን ላይ ትክክለኛ ስሌትም ነው አስሙ አሰቃይቶ አንቆ ከሚገለው በሰይፍ ተቀልቶ መስክሮ ማለፍም እኮ ጥሩ ስሌትም ነው ክብር ብቻ አይደለም ስሌትም ጭምር ነው እነኛ ቅዱሳን ግን አስልተው ሳይሆን አምነውን ያደረጉት ፍቅር ድካም አለው የፍቅራችሁ እንድ ይላል እሱን እኔ እናንፈጽ እግዚአብሔርን ስንወድ ሰዎችን ስንወድ መስዋዕትነት እንከፍላለን ፍቅር የከፈለውን መስዋዕትነት አይቆጥርም አይቆጥርም ለእናንተ ና ርጌ እንዲህ አርጌ አይቆጥርም ፍቅር ሰሃብ ወለ ሀያል መንበሩ አብ ነው ፍቅር እስከ ሞት የሚያደርስ ነው ግን በፍቅር ውስጥ ያለ ሞት የህይወት ህግ ነው ኢየሱስ ክርስቶስ ጌታችን የህማም ሰው ተብሎ ተጠርቷል ለጌታ ከተሰጡ ስያሜዎች ቅጽል ስያሜዎች አንዱ የህማም ሰው የሚል ነው የጌታ ህማሙ ሐሙስ ማታ የጀመረ አርብ የተፈጸመ እንዳይመስላችሁ ዘመኑን በሙሉ የህማም ሰው ነበረ ሌላውን የሚወድ ታማሚ ነው የሚወደው ሰው ፍቅሩን አይረዳለትም ና የክርስቶስ ትልቅ ህመሙ የነ ጲላጦስ ጅራፍ አደለም ፍቅሩን ያልተረዳንለትኛ ነን አዎ እምነት ስራ ፍቅር መስዋይትነት ያስፈልገዋል ከቁጥር ሶስት ጀምሮ በቀጣዩ ጊዜ እናያለን የእግዚአብሔር ሰላም ከሁላችሁ ጋር ይሁን የእግዚአብሔር ጸጋ የጌታችን ኢየሱስ ክርስቶስ ሰላም ከሁላችን ጋር ይሁን አምላካችን ሆይና እናመሰግንሃለን የክብር አምላክ የክብር ጌጥ የዘላለም ህይወት መተንፈሻ ማረፊያችን ከዚህ አስጨናቂ ብልሹ ዓለም ራሱን በራሱ እያጠፋ ካለ ዘመን ለይተ ደሴት የት ላይ አስቀምጠ በቤትህ ደግሞ ድምፅህን ስላሰማህን ተመስገን ለመምጣት ቀን ዝግጁ አድርገን ተስፋችንን ጌታ ሆይ አለም ልመው በወንዝ ዳር እንዳለች ተክል ተስፋችን ያለማቋረጥ በጌታችን በኢየሱስ ክርስቶስ ይለምልም ለዓለምና ለዘላለሙ አሜን